የአረንጓዴ አሻራን ወደ ተመለከተ ጉዳይ እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በጫካ ፕሮጀክት የአረንጓዴ አሻራቸውን አንስተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ በጫካ ፕሮጀክት የአፕል ችግኞችን መትከላቸውን ጠቅሰው ዘንድሮ የሚተክል ሀገር የሚያጸና ትውልድ በሚል እሳቤ ከ7.5 ቢሊዮን በላይ ችግኞች ይተከላሉ ብለዋል። ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል ሞቶ በሀገር አቀፍ ደረጃ ከ7.5 ቢሊየን በላይ ችግኞች ለመትከል ንቅናቄ ተጀምሯል። የችግኝ ዝግጅቱ ከበቂ በላይ የተረጋገጠ ነው። 8 ቢሊየን ገደማ ችግኞች ፈልተዋል። የሰው መነቃቃትና የመትከል ፍላጎት እናንተም እንደምታስተውሉት በጣም ጥሩ ነው። ግን ዘንድሮ ከዚህ ቀደም ከምናደርገው ያተካከል ዘይ በተወሰነ ደረጃ እንዲለወጥ እንዲሻሻል ያሰብነው፣ ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሙላቱ የተነሳ ኢንዲጂኒየስ ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያለ መታደግ ከሐረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የፍሩት ቤልት እንዲሆን አፕል ነው የተከልን ያለ ነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለ ነው። ሌላ ክፍት ቦታም ኢንዲጂነስ ትሪ ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል። ነገር ግን ይህንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም። ቢኮዝ አፈሩ ተበልቷል፣ ተሻሽሯል እና አፈሩ ለመታደግ ኖራ እየጨመሩ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው። በሌላ መንገድ የኮንሶና የሐረር አርሶ አደሮች ይህን የምታየውን እርከን በጣም በአጭር ቀናት ምናልባት 2 ሳምንት ማክሲመም ነው የፈጀባቸው። ይህን የመሰለ ልምድ፣ ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ ባህር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት የመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ ሪቨርሳይድ፣ በብዙ ከተሞች ሪቨርሳይድ ፕሮጀክቶች መደረግ ይችላሉ። ለእነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሐረርጌ ሙያተኛ አምጥተህ ሎካል ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል ወክ የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ ማቴሪያል ሳይመጣ ውብ እና ግሪን ከተሞች መፍጠር እንችላለን። አዲስ አበባ በጣም በርካታ ሪቨር ቦታዎች አሉ፣ በየ ከተሞቻችን አሉ። ሌላ ሰው መጠበቅ የለብንም። ሙያው አለ፣ ድንጋዩ አለ፣ ሰው አለ። እኛ ብንሰራው፣ ዛፉን ብንተክል፣ የሚበላ ፍሩት ብንተክል ያማረ ከባቢ መፍጠር እንችላለን። ያም ልምድ እንዲሆን መትከል ብቻ ሳይሆን አፈር መጠበቅ፣ መትከል ብቻ ሳይሆን ምግብ እንዲሆን ኢንዲጂነስ ትሪ እንዲሆን ለማድረግ ሙከራ የተደረገ ነው እና ጥራቱ በራሱ የሚወስደው ጊዜ አለ። እንደ ከዚህ ቀደሙ ተክሎ ዞር አይደለም። ጥራቱ እንክብካቤ ይፈልጋል። ዝግጅቱም እንደምታዩት ከበድ ይላል። ነገር ግን አሁን ወደዛ ማደግ አለብን። እስካሁን የነበረው የመብቀል ሬት 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱ፣ በቦታ ምርጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለክላይሜት፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ህይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው። ይህ ካልተጠበቀ ምድሩን ቢኖር ስለማያበቅል ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም እና ብዙ ቦታ ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆነው ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ፣ አሁን የምናየው ችግር የመጣው። መልሰን ያን ማከም ማዳን
ከፍተኛ ሀብት ግዜ የሚጠይቅ ነገር ነው ግን ማድረግ አለብን ለማንም የምንተወው ሳይሆን እኛ አክመን አሻሽለን ለትውልድ ምናሸጋግረው መሆን ስላለበት በዚህ አግባብ ነው ስራው የተሰራ ያለው በጣም በጣም ደስ ይላል እዚህ ሆነ ከተማውን ስትመረከት ጅግ ያማረ ቪው ነው ያለው ምግብ ከሆነ የተጠበቀ ተራራ ከሆነ ወደፊት ለልጆቻችን ትልቅ ቅርስ ይሆናል ማለት ነው ከዚያ ባሻገር ተራሮቹን የሚያያይ ፕሮጀክት ስላለ በሶስት አራት አመት ጊዜ ውስጥ አብዛኛው ተራራ ሄጫካም ይታየው ኢንዲጂነስ ያደረግን ለከተማችን የኦክሲጅን ሶርስ እናደርጋለን እቅዱ አልቋል ስራውን በየቦታው ጀምረናል ማገናኘት ነው የሚቀረን የጥቂት አመት ጉዳይ ካልሆነ በቀር አዲስ አበባ ግሪን ሲቲ መሆኗ ክሊን ሲቲ መሆኗ አይቀሬ ነው ያለ ማዘግ ደግሞ እንደዚህ አይነት ጨከን ያሉ በትላልቅ ህልም የተሞሉ ነገን አርቀው የሚያዩ ስራዎች የግድ ያስፈልጋሉ እየሆነ ያለው ይሄ ነው ውጤቱን እንግዲህ አብረን እናያለን አመሰግናለሁ